ቀቅዬ ልብላው ስትያል ነበር። አምጡልኝ በጭቄ ልብላው፣ ትግራይን አጠፋለሁ ስትያል ነበር። አሁን እናያለን እንግዲህ። ሶስተኛ ይሄ ደግሞ ይሄ ምን አርጌ ምን አገርሽ ሄደሽ ወይ ወለጋ ላይ ሄደሽ አማርኛ ለምን ተናገራችሁ አልሽ። ሀምሳ ሺህ ቼንጅ ኦርጋናይዜሽን አይደለም፣ ሀምሳ ሺህ ሀምሳ ሚሊዮን ብታስፈርሙ ሴል አይደረግም፣ ከምንም አይቆጠርም። ቼንጅ ኦርጋናይዜሽን ማንም ቼንጅ ኦርጋናይዜሽን ማ ቢቆጠር ኖሮ ያ ስንቱን ባተረፈ ነበር። እጂ ኪያ ለጠይቀሽ አንድ ቋንቋ ናት። እንግዲህ ጀርመን ሀገር ሄደሽ ለእንጀራ ስቲ ቋንቋ ለመድሽ የምትኖሪበት ኦሮሞ ሞትለታለሁ ያልሽው ህዝብ እንዴት ነው ኦሮምኛ ያልቻልሽው? ኢሽ ቢን ኦሮሞ ያ አፍ ዶች ኢሽ ቢን ኦሮሞ ያ አለጌት ራውስ ኢሽ ካን አፍ ዶች ዛገ አፍ ዶች ካንሽ አው ዛገ አፍ ዶች በጀርመንኛ ነው የምናገረው። ጌ ራውስ በክስ ዮኒ ማኛኔን ትከሰኛለህ። ፈስ ያለበት ዝላ አይችልም አሉ። ፈስ ያለበት ዝላ አይችልም። ፈስ ያለበት ዝላ አይችልም። አንተ ንጹህ ሆነ ሰብለ በቀለ ግዛው፣ ዮርዳኖስ ፈለገ፣ ቶሎሳ ስጌጋ ቶሎሳ ሎሎሎ አሁንም የምለው ጂጂ ክያ እየነገርኩሽ ነው። እኔ ከፍለሽኝ እኔ መደበሪያ ነች ከፍለሽኝ አልከስሽም። የፍራቻ አይደለም። ዓለም አቀፍ የኦሮሞ ጠበቃዎች እርዳታችሁን እፈልጋለሁ። ይሄ አሁን ነገር ቴራፒ ያደርጋል እሄዳለሁ የእብድ ሐኪም ቤት ያ ይህንን ነገር ስላደረጋችሁ ስላስፈራራችሁኝ ስለ ሀገሬ ምንም ነገር እንዳልናገር ስላረጋችሁኝ ነገ የጭንቅላት ሐኪም ጋር ሄዳለሁ። ሰኞ የጭንቅላት ጋር ሐኪም ሄዳለሁ። ራሴን ነው ማጠፋው። እኔ አሁን ከዮናስ የበለጠ አጥፍቼ እኔ ከደሩ ዘሀረሩ ሰብለ በቀለ እንኳን እኔን ከሰሰችኝ። ሰብለ በቀለ በቀለ ግዛው ዮኒ በፌስቡክ ስሙ ዮኒ ማኛ የሚባል እንዲሁም ቶሎሳ ናቸው። ለምን ነገር እኔ ከፍላችሁኝ ሰው አልከስም። እመቤቴ ወንድ ከሆነ ግጠሜ ነው የምልህ። አም ኦልድ ስኩል ወንድ ከሆነ ዮኒ ማኛ ላግኝ ምናምን ምትና ነው የምልህ። ከዛ የተረፈ ማንነት የለኝ። ቢኖርሽ ደስ ባለ ኑሮች ጂጂ እንደዚህ አይነት ኳሊቲ ያላት ብዬ የማወራው አንድ ነገር ስጭ። ከመልክ መልክ የለ፣ ከሰውነት ሰውነት የለ፣ ከባህሪ ባህሪ የለ። ምኑን ብሎ ሰው ከአንቺ ጋር ይቅረብ? ስሳት ሰይጣን ነው። አሁንማ ዮንዬ እኔ ብከሰስ ማቅ የለኝ ጨርቅ የለኝ ምን የለኝ፣ እስር ቤት አልገባም። አንተ ብትከሰስ ነው ችግር። ማያዬ ስድስት ወር ትገበታለች። ከስድስት ወር ለምን ትገባለህ? አንተ የሚያስገቡ ብዙ ነገሮች አሉ። አፈንዳ ቅደደው ያዘው ምናምን ያልክ እኔ እንደሆነ ያልኩት የለም። እና በልጄ በልጆቼ በሚስቴ የመጣን ግልጽ አድርጌ ነግራ ህይወትን አጠፋዋለሁ። ግልጽ አድርጌ የምናገራቸው ነገሮች በሚስቴና በልጆቼ የሚመጣ ህይወቱን አጠፋዋለሁ። ያው ነው ዮኒ ማኛ ተገናኘን። እንዲህ ነው በቃ። ያ አራም ይጠቀሙብሃል። ያ ምድረ ሽፍታና ምድረ አህያ። ያ አንተ መጀመሪያ የራስ ስንት ጉዳለ። ዮኒትም ከዚህ ከሳታለሁ። ገና እየነገርኩሽ ነው አንቺ ዳውላ ቆሻሻ ገንዳ፣ የሴት ገንዳ፣ የሴት አሰዳቢ መረን፣ ዮኒ ማኛን ተፋችሁ መረን ነሽ አንቺ ልቃሜ። ጥርስሽን አስተኪ። ግን የኦሮሞ ቤተሰቦች አሜሪካን ሚኒሶታ የምትኖሩ ይህንን ነገር ባታደርጉ ያ ለነገሩ ሰብለ በቀለ ግዛው እስከነ አያቷ ዮናስ ማኛው ደሩ ዘሀረሩ ያ ዋና ከሳሿ እሷ ናት። ፈለገ ዮርዳኖስ አራት ሰዎች ናቸው የከሰሱት የአማራ
መልእክት ኮሊን የመጣሁት ከጂጂ ሌዮኒ ማኛ ሃፒ በርዝዴይ ለማለት ነው። እንኳን ተወለድክ፣ እንኳን ለ53ኛው አመትህ በሰላም አደረሰህ ነው ማለት። ያው ሚስጥር ብለህ በውስጥ በኩል ስለነገርከኝ ያው ሚስጥር ለመጠበቅ ያህል ነው ያደረኩትኝ። በተረፈ ከተቻለ ለሚቀጥለው አመት ያው ቀኑን አስተካክልና ያው ራስን የነገርከኝ እኔ አይደለሁኝም። ምንድን ነው ያልከኝ? ጂጂኮ የኔ ዝሆንዬ፣ ለምን መሰለሽ ዝሆንዬ የምልሽ፣ ቆንጅዬ ብዬ ካሞጋገስኩሽኝ ሌላው መጥቶ ሊቀማኝ ነው። ዝሆንዬ ብዬ ግን ካጣጣልኩሽኝ ያው ተስፋ ይኖረኛል አንድ ቀን 70 ዓመት ብትሞይ እና ለዛ ነው ዝሆንዬ የምልሽ። ይቅርታ ብለኛል። ኦኬ፣ አዳምጫለሁ፣ ችግር የለውም። አሁን ወደ ልዩ ዝግጅታችን እንሂድ። ዝሆንዬ ደርሶኛል መልእክትሽ፣ አይቼዋለሁ። ለማኛው አድርሱልኝ ብለሻል። በመጀመሪያ በዶሮ ነው የቀናሽው። እንደ አንቺ እኔ ብዙ አልበላም፣ እመቤት ብዙ አልበላም። እኔ እንደ አንቺ ብበላ ምን እንደማገ እና አንቺን ነው ማክለው። እናቱ ዝሆንዬ በውስጥ አውርቼው ምናምን የሚለው ጭቡቴሽ በጣም ነው ሁሌም የሚመስጠኝ። በእልምሽ ሁላ የምመጣብሽ ነው የሚመስለኝ። አንዳንዴ ሳስበው አውራኛል። 53 52 ዓመቱ ይሁን አላቅም፣ ግን ዝሆንዬ የምልሽ ቆንጆ ካልኩሽ ሌላ ይጠብስሻል። ታሳቢ ነገር ቆንጆ ካልኳት ጂጂን ሌላ ሰው ይጠብስብኛል። ስለዚህ አደራችሁ እኔ ጂጂን ዝሆን የምለው ሌላ እንዳይጠብስብኝ። ሸንቃጣ ቆንጅዬ ጉች ጉች ያለ ጡት ያላት ናት ጂጂ። ስለዚህ እንዳትጠብሱብኝ አደራ። እኔ ዝሆን እምላለሁ ለዛ ነው፣ እንዳትነኩብኝ ነው አደራ። እሱን ነገር ብቻ እንድታደርሱልኝ ነው የምፈልገው። ዛሬ ልደቴ እንዳልሆነ ታውቂያለሽ፣ ግን እኔ ያንቺ ዮኒ ብር የማውጣት ችግርና ለራሴ ሆነ ለቤተሰቦቼ የማዝናናት ነገር ችግር ስላለብኝ ያ በኮሮና አሳብቤ የኢትዮጵያንም ሕዝብ ሆነ ተመልካቾቼን አድናቂዎቼን መሸወድ ስለምፈልግ ነው አልከኝ። ኦኬ ብዬ ተቀበልኩኝ ማለት ነው። አንተን ከመሰለ እሺ፣ እኔ ወጥቼ ዩቱብ እንደምሰራበት ነግሬሃለሁ፣ ያው ይህንን ታውቃለህ። እና ለማንኛውም ዛሬ አይደለም የተወለድከው፣ ይህን ቪዲዮ ግን ያው ኦገስት ላይ ነው የተወለድከው እና ለኦገስት ይቀመጥልኝ። ያው አጋጣሚ ብለቀውም ኦገስት ላይ እንዲደመጥልኝ ነው የምፈልገው። እና የኔ ጥሩምባ እና የኔ ማዲያታም፣ ለማንኛውም እንኳን ተወለድክ። ቅናታም እንቅንቅናም፣ እንኳን ለዚህ ለ53ኛ ዓመት በሰላም አደረሰ። የማዲያቱ ደግሞ ሚስጥር እንደሚታወቀው ያው ሽበት ማውጣት ስላቆምኩኝ ያው ማዲያት ማውጣት ጀምሬያለሁ ብለሃል። ይህን ማንተ የተናገርከው ነገር ነው፣ ችግር የለው። እኛ ግን ሚስጥር ብለህ ነግረህናል። ያው ሚስጥር በመጠበቅ እንግዲህ እዚህ ድረስ ደርሰናል ማለት ነው። ዝሆን ምናምን እምልሽ እኮ ሌላ ሰው ቆንጆ እያለ እንዳይጠብስብኝ። ኧረ ተይ እናቱ፣ እኔ ጉማሬ ነኝ፣ ወንድ ነኝ። ይህ ነው ምንም አሮን ገባ ያሳቀኝ። ይልቁኑ ካልሻቸው ነገሮች ሽበት ስለማያወጣ ማዲያት ነው የምታወጣ ያልሹ ተመችቶኛል። የመጪ ወድጀዋለሁ፣ እመቤቴን እሱ ወድጀዋለሁ። የመጨረሻ ሽበት እምቢ ብሎኛል። ስለዚህ ማዲያት ነው የሚወጣብህ ያልሹ ሙዳ አለ። ጨዋታ እንደዚህ ነው፣ ይመቸኛል። ለማንኛውም ይኸውልሽ፣ በጉልበት ቆንጆ አይኮንም። በጉልበት ቢሆን ማንም ሴት ቆንጆ መሆን ትችል ነበር። የስራው ጸባይ ነው፣ የስራው ጸባይ ነው። እናቱ አውቀ ነው አደለ? በኮሮና ጊዜ አከበርከም። በእኔ ጊዜማ ለማለት ነው አደለ? እሱ ችግር የለውም ያ
53ኛ ነው ወይ 52ኛ? አሳልፈን የዛሬ 13 ዓመት ልንመጣ ስለምንችል ከእግዚአብሔር ጋር አሳልፈን መንገድ ልቀቅልን ለማለት ፈልጌ ነው። ለማንኛውም ይመችህን ይሁን። እዚህ ጋር አስቸግሮኛል በጣም፣ ግን በዚህ ምትክ እዚህ ጋር ደግሞ የሚያምር ነገር ይሆንሽ ነገር አለች እና የጉምጅት ክፍለ ጊዜ ይሆንልህ። እኔማ በመቆንጠጫም አለካ በርበራያ ሞራሏ ግን አሪፍ እስክዬ፣ እውነትህን ነው እስከ ዳር ያለችው ሞራሏ በጣም ደስ ይላል። የጂጂ ሞራል ኮንፊደንስ ወድ ልጅ በእውነት ዳር አግብት ዩ በጣም ኮንፊደንስሽ በእውነት ብዙ ሴቶች ላላየው ብዙ እና ያ እኔ እንትን አበሻ ምግብ ስበላ ከድሮም ያልበኛል። ያው እንግዲህ አስተዳደጌ ነው በኬክ ምናምን አድጌ ሊሆን ይችላል ወይም በጠላ ጊታ የሚታወቅ ነገር የለም። ግን መቼም እኔ የአበሻ ምግብ ስበላ ያልበኛል። ዛስ ሚ እኔ ብቻ ሳልሆን ብዙዎቹ ኖ ያልባቸዋል። ኢትስ ናት ቢግ ዲል። ደስ ይለኛል ደግሞ ፏ እወዛለ። የሚያልብ እኮ ምን ድርቆሽ ሆነ አያልብ። በተአምር ወዝ ሲኖር ነው የሚያልብ። የእኔ ወዝ ለአስር አመዳም ይበቃል። ታውቂያለሽ ለአንቺ ሜካፕ ይሆንሻል። እንደዚህ የኔ ኖዝ እንደዚህ ጠርጌው ላፎቴ ማድረግሽ ሙልጭ ነው ምትይው። አረ ጥሩልኝ፣ ተዉ። ዘመድ የለም ትግባና ፏ ትበል ጥሩልኝ።